የአማራ ክልል የኦሮሞ ብሔረሰብ አስተዳደር ህዝብ የአሸባሪው የኦነግ ሸኔ ቡድን ለማጥፋት ሊተባበር እንደሚገባ ኮሎኔል አዲሱ መሐመድ አሳሰቡ። የከሚሴ ከተማ ነዋሪዎች ለኢትዮጵያ መከላከያ ሰራዊት ድጋፍ አድርገዋል። ተጨማሪውን ከሰለሞን ነጋ እንከታተል። አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በአማራ ክልል ኦሮሞ ብሔረሰብ አስተዳደርን ወረው በነበረበት ወቅት ህብረተሰቡ ጭንቀት ላይ በነበረበት ጊዜ የኢትዮጵያ መከላከያ ሰራዊት መስዋዕትነት ከፍሎ ነጻ እንዳወጣቸው የከሚሴ ከተማ ነዋሪዎች ይናገራሉ። ከነበሩበት ስቃይና መከራ ነጻ ላወጣቸው የሀገር መከላከያ ሰራዊትም ከ600 ሺህ ብር በላይ ወጪ በማድረግ የቁም እንስሳት ድጋፍ አድርገዋል። ለእኔ መከላከያ እንዴት ብዬ እንደምገልጸው አላቅም። መከላከያን ሳይ መጀመሪያ ልወድቅ ነበር። ከሚሴ መጣ ሲባል መኪናውን ዞር ብዬ ሳየው ልወድቅ ነበር። ህልም ነበር የመሰለኝ። እንደዚህም ነጻ እንወጣለን ብዬ አላሰብኩም ነበረ እና አልሐምዱሊላህ ለዚህ በቅተናል። ለመከላከያ ሰራዊት ፊገል ይዘመተ ነው። ለመከላከያ ሰራዊት ይሄ ሲያንሰው ነው። ዛሬ ነገ እናልቃለን እያልን ነበር ስናስብ የነበረው። በቃ አላህ የአላህ ፍቃድ ሆኖ መከላከያ ሰራዊት ሲገባ አላመንም። በቃ ህይወታችንን መኖራችንን በመኖርና ባለመኖር መካከል ነው የነበር ነው። ደማቸውን አፍሰው እኛን ነጻ አውጥተውናል። ከዚህ በላይ እኛ ምንም ደስታ የለንም። እያለቀስን ነው የተቀበልናቸው። እስኪ እንደው በዚችም በሱም ቢሆን ቀጣይ ያለው ነገር ነው የምናደርገው። እንደዚህ በዚህ አይደለም ትነችን በሁለት ቀን ውስጥ ነው የሰበሰብ ነው። እኔ ተጠቂ ነኝ በዚሁ በሸኔ ምክንያት ማለት ነው። 5 ቀን ከቤት ወጥቼ ነው በቃ የገባሁት ማለት ነው። ስለዚህ መከላከያ በመድረሱ ከልጆችም ጋር ከከተማው ጋር ኗሪ ጋር አብሬ እንድኖር ያደረገኝ የጀግናው መከላከያ ሰራዊት አቅምና ጉልበት ነው። ስለዚህ ደሙን ላቡን አፍስሰው እኛን በባዶ እግሩ መጥቶ ነው መከላከያ እኛን ለሩሃችን የደረሰልን። ለዚህ ጀግና ምን እንርዳው? ያለንን አቅም በቃ። ስለዚህ ሽሮ ከሚበላ ብስኩት ከሚበላ ሰንጋ ታርዶለት ቢበላ የተሻለ አማራጭ ነው ብለን ነው ይህንን እገዛ ልናደርግ የፈለግ ነው። ለነፍሱ ሳይሰስት ለህዝቦቹ ሰላም መከበር ደጀን ሆኖ የቆመው የመከላከያ ሰራዊትን እንደሚደግፉና ከጎኑ እንደሚቆሙም ነው ነዋሪዎቹ የሚናገሩት። ጀግና የመከላከያ ሰራዊት ኑሩልን፣ ስላላችሁ እናመሰግናለን። ድል ከነሱ ጋር ይሁን ሁሌም። ለእነሱም ነው ደግሞ ዱዓ የምናደርገው፣ እነሱ ስላሉ ነው ነዚያ ያወጣ ነው። አላህ ከነሱ ጋር ይሁን። መከላከያ ሰራዊት ከዚህ በኋላ አብረንን ከጎኑንን በማንኛቸው ነገር በጣም እናመሰግናለን። የኦሮሞ ብሔረሰብ አስተዳደር አስተዳዳሪ አቶ አህመድ አሊ የከሚሴ ከተማ ነዋሪዎች ለመከላከያ ሰራዊት ላደረጉት ድጋፍ አመስግነው በቀጣይ የህብረተሰቡን አንድነት በማጠናከር ለከተማዋ እድገት መስራት እንደሚገባም ተናግረዋል። በዚህ መልኩ በደመቀ መልኩ ላደረጋችሁት አስተዋጽኦ፣ ላሳያችሁ ፍቅር፣ ላሳያችሁ ክብር በራሴና በኦሮሞ ብሔረሰብ ዞን አስተዳደር ስም እጅግ ላመሰግን ወዳለሁ። ዞናችንን ብሎም ከተማችንን የሰላም ከተማ፣ የልማት ከተማ፣ የኢንቨስትመንት ከተማ ከዚህ በኋላ ማንም ከተማችንን ሰላሟን ሊያደፈርስ እንደማይችል ሁላችንም ቃል ልንገባ ይገባል። ኢትዮጵያ በህዝቦቿ ሀገር ወዳድነትና ጀብዱ ሁሌም ታሸንፋለች ያሉት ኮሎኔል አዲሱ መሐመድ የብሔረሰብ አስተዳደሩ ከህብረተሰቡ ጋር በመሆን ኦነግ ሸኔን ለማጥፋት መተባበር እንዳለባቸው አሳስበዋል። የኢትዮጵያ ህዝቦች ትግል እና የእኛ መከላከያ ሰራዊት የጸጥታ አካላት ወይም የፌዴራል ፖሊስ ትግላችን መኖር ያለመኖር፣ ይችን ሀገር ማስቀጠል አለማስቀጠል ነው። እስቲ የሸኔ ጥቅም ንገሩኝ። ትምህርት ቤት ሰርቷል ሰርቷል ወይ? እስኪ ንገሩኝ። አፍርሷል አይደለም እንዴ? እሺ በሌላ መንገድ እስኪ እንሂድ። ሆስፒታል ሰርቷል ሰርቷል ወይ? ወይም ዶክተር ያስቀምጧል? ዶክተሩን ገሏል? አፍርሷል። ይሄንን ፈጥናችሁ ፍቱ። ከሰራዊታችሁ ጋር በመሆን ከመስተዳደራችሁ ጋር በመሆን